አይ የኔ ጤና ዩቲዩብ ቤተሰቦች እንደምናላችሁ። እንግዲህ ዛሬ ደግሞ በዚህ ቶፒክ ወደ እናንተ መጥቻለሁ። ማለት እንግዲህ ትልቁ ነገር አሁን ኢንተርሚተንት ፋስቲንግ ስናደርግ ያው ፈሳሽ ብቻ የወሰድን ስለምንውል በዚህ አካባቢ የትኞቹ አይነት ፈሳሾች ናቸው የሚጠጡ ነገሮች ናቸው የሚፈቀዱት? ምክንያቱም ትክክለኛውን ነገር ካላወቅን እንደው ውሃ ቅዳ ውሃ መለስ ነው የሚሆነው። እንደው ምግብ ሳንበላ ያን ሁሉ ጊዜ ዋጋ እየከፈለን ቆይተን ግን ያንን የሚያፋርስ ወይ ደግሞ ያንን ነገር በደንብ እንዲካሄድ የማይረዳ ከሆነ ወይም የበለጠ ውጤት እንድናመጣ የማይረዳ ከሆነ ምንም ጥቅም የለውም። ስለዚህ እናንተ እንግዲህ አብዛኛው የጠየቃችሁትን ጥያቄዎችን አሰባስቤ ነው ይሄስ ይፈቀዳሉ ያስ ይፈቀዳሉ የምትሉትን እዚህ ላይ የጠቀስኳቸው ወደ 1-6 የሚሆኑ የምርት አይነቶች እነሱን የሚጠቅሙም ከሆኑ ይጠቅማሉ፣ ማይጠቅሙም ከሆኑ አይጠቅሙም ለማለት ነው ማለት ነው። ስለዚህ ከመጀመሪያው እንጀምራለን። ከዛ በፊት ግን እዚህ ቻናል የመጀመሪያ እንግዲህ ያሆናችሁ እንደዚህ የመሰለውን በጣም ዌል ሪሰርችድ የሆነ የጤና ኢንፎርሜሽን በሆቴል ላይ ኢንቨስት ማድረግ ፈልጋለሁ የምትሉ ሁሉ ሰብስክራይብ ማድረግ ቤተሰብ ሁኑ። እንደገናም ደግሞ እቺ የደወሉ ምልክት ጫኑ። ደግሞ ሁል ጊዜ እንደዚህ ቪዲዮ በሳምንት አንድ ቀን ሁለት ቀን አፕሎድ ሳደርግ ቀጥታ ዩቲዩብ እናንተ ይዞልኝ ይመጣል ማለት ነው። ደግማችሁ ደግሞ የመጣችሁ ሁል ጊዜ ከኔ ጋር አብራችሁ ሼር በማድረግ በተለይ ደግሞ ላይክ በማድረግ ይህንን ጠቃሚ ቪዲዮ ለህዝብ እያደረሳችሁ ስለሆነ ከኔ ጋር አብራችሁ ተጋጭላላችሁ ምስጋና ከፍ ያለ ነው። እንግዲህ ስሜ ዶክተር ዳንኤል ዮሐንስ ይባላል። የመድኃኒት ሕክምና ባለሙያ ነኝ፣ እንዲሁም ደግሞ የኒትሪሽን ኤክስፐርት ነኝ። ዛሬ ደግሞ በዚህ ቶፒክ ላይ በጣም በጥልቀት ከነ ምክንያቶቹ በደንብ አድርገን እናውቃለን። ይህን ካወቅን በጣም ጥሩ ውጤት እናመጣለን ማለት ነው። ተመልሼ እመጣለሁ። እሺ እንግዲህ የመጀመሪያው የሚሆነው ሻይ ነው። ሻይ እንግዲህ ምንም አይነት አንዷ ካፕ ከሁለት ካሎሪ በላይ ስለማትሆን እንግዲህ መለኪያው ምንድን ነው? ከአምስት ከአስር ካሎሪ በላይ ከሆነ ትልቁ ነገር ምንድን ነው? የኢንሱሊን መፈጠር ምክንያት ይሆናል ማለት ነው። ኢንሱሊን ተፈጠረ ማለት ፋስቱን ብሬክ አረጋችሁ ማለት ነው፣ ፊዚዮሎጂካሊ ስናየው ማለት ነው። እና አንዳንድ ጊዜ ፋስት ብሬክ አረግ ብለው ሶሊድ ፉድ ስንመገብ ብቻ ምክንያት አይደለም። ኢንሱሊን በፊዚዮሎጂካሊ ቋንቋ ኢንሱሊን ተፈጥሮ ፋት በርኒንግ ሲቆም ማለት ነው ፋትን ማቅለጥ ወይ ደግሞ ስብ ማቅለጥ ይሄን ዌይት ሉዝ የማድረገውን ፕሮሰስ እንገተዋለን ማለት ነው። ለዚህ የሚያጋልጠው ምናልባት ካሎሪው የምንወስደው ካሎሪ ከአምስት ከአስር በዛ መካከል ከዛ በላይ ከሆነ ችግር ያመጣ። ስለዚህ ሻይ በተረፈ ጥቁር ሻይ ብንጠቀም ችግር የለውም። በተረፈ ግን የበለጠ ደግሞ ግሪን ቲ ቢሆን ወይም ደግሞ ህርባል ቲ ቢሆን ደግሞ የበለጠ ከዛ የምናገኘው ንጥረ ነገር ለሰውነታችን ትልቅ ጥቅም ስላለው ሻይ ኦኬ ነው ብየዋለሁ ማለት ነው። በተረፈ ደግሞ ኮፊ ነው ወይ ደግሞ ቡና ነው፣ ስለ ቡና ትንሽ መናገር ፈልጋለሁ። በተረፈ አንዷ ካፕ ውስጥ ቢያንስ ከሶስት ካሎሪ በላይ የላትም፣ እሱም ጥሩ ጥቁር ቡና ማለት ነው። በተረፈ እዛ ውስጥ እንግዲህ ያው ኮፊ በራሱ ስቲሙላንት ነው፣ ያው ሁላችሁ እንደምታውቁት ስቲሙላንት ሆነ ማንኛውም ስቲሙላንት ሆነ ነገር ደግሞ አድሬናል ግላንዳችን ላይ ሄዶ እዚህ ምስሉ ላይ የምታዩትን ኮርቲዞል ወይ ደግሞ የሰውነታችን ስቴሮይድ ያመርታል። ያ ደግሞ በተዘዋዋሪ በተወሰነ መጠን ቢሆን ኢንሱሊን ፕሮዲውስ ሊያደርግ ይችላል ተብሎ ይታሰባል በጥናቱ እንዳየሁት። በተረፈን ከሁሉ ጥቅሙ ግን አድሬናሊን ግላንዱን ደግሞ ኖርኤፕኔፍሪን ወይ ደግሞ ኖር አድሬናሊን የሚባል ሌላ ሆርሞን አለ በጣም በከፍተኛ መጠን ፋት በርን ለማድረግና ስፔሻሊ የፋት እንትን በሰውነታችን ላይ እንዲቀልጥ የማድረጉን ፕሮሰስ የሚያፋጥን ሆኖ ተገኝቷል። በተረፈ ራሱ ቡና ውስጥ ያለ ደግሞ ከካፊኑ ሌላ ደግሞ ፌኖል ፖሊፊኖል የሚባል ስላለው ያ ደግሞ ሰውነታችን አውቶፌጂ ወይ ደግሞ ራሱን በራሱ የሚጠግንበትን ፕሮሰስ የሚያፋጥ ጥኑ ስለተገኘ ቡና በራሱ ጥቅም አለው ብላችሁ ነግ ማለት ነው። ስለዚህ አሁን በተረፈ ግን ከመጠን በላይ ማብዛት ጥቅም የለም። አንደኛ ከአንድ ሲኒ በላይ ጠዋት ላይ ከመጠጣት ያለፈ እኔም ሪኮሜንድ አላደርግም። ምክንያቱም አንደኛ ከአንድ ሲኒ በላይ ከሆነ ወደ 6 ካሎሪ ገባ ማለት ነው። ቀስ እያልን ደግሞ ወደ 10 ካሎሪ ይገባል። ያ ራሱ በተወሰነ መጠንም ቢሆን ኢንሱሊን እንዲመረት ሊያደርግ ይችላል። ሌላው ደግሞ ለአጥንታችንም ጤንነት ትልቅ ቀውስ ስለሚፈጥር ባናበዛው ጥሩ ነው። በተረፈ ግን የመጀመሪያውን ጠዋት ላይ ያለውን የሜታቦሊዝም በማፋጠን ፋት በርኒንጉን ወይ ደግሞ የፋት የማቅለጡን ነገር ካበረታታለን በጣም ጥሩ። በተረፈ ቡና ስንጠጣ ደግሞ ጥቁሩን ቡና ብቻ መጠጣት ያለብን፣ ከጠጣን ደግሞ ጠዋት ላይ ብቻ ቢሆን ይመረጣል። ከሰዓት በኋላ ግን ባንጠጣ ይመረጣል። አንደኛ እንቅልፋችን ላይ ትልቅ ተጽዕኖ ያመጣል። አንዳንድ ጊዜ እኔ እኮ ማታም ቡና ጠጥቼ እንቅልፌን ጭልጥ አድርጌ ነው የምተኛው የሚሉም አሉ። በተረፈ ልተኙ ትችላላችሁ እኮ ግን
ቡናው ካፊኑ በደማችሁ ውስጥ ካለ ይሄ የሶስተኛው ሳይክል ሪም ሳይክሉ ማለት የጠግብ ነው የምትተኙት አይነት እንቅልፍ አተኙም እዛ ጋር ደርሱም ያንን አፌክት ስለሚያደርግ በጣም ሻሎ የሆነ በጣም በደንብ ጠግብ የማይል አይነት እንቅልፍ ነው የምትተኙት ኳሊቲው ይጎዳ ረጅም ሰዓት እኮ አትተኙም ኳሊቲ እንቅልፍ አትተኙም ከዛ ጥቅም አንጻር ነው ከዛ በተረፈ ደግሞ ምንም አይነት ሚልክ አንጠቀምም ወይም ደግሞ ወተት አንጠቀምም ክሬመርም አንጠቀምም ምንም አይነት አርቲፊሻል ስዊትነርም አናስገባበትም ኢቭን እንኳን ማርም አንጨምርበትም ስለዚህ ይሄ በጣም ወሳኝ ነው ማለት ነው እነዚህ ነገሮች ምን ጨምባቸው ከሆነ ካሎሪ ኮንቴንት ከፍ ስለሚያደርግ ውሃ ቀዳ ውሃ መልስ ማለት ነው ጥቅም የለውም በተረፈ አንዲስ የሰማሁት አንድ ጥያቄ ያለ ይሄ ቡሌት ፕሩፍ ኮፊ የሚባለው ሪኮመንድ ያደርግ ማለት በሌላ አባባል የኛ ገረም ቅቤ ሊሆን ይችላል ልክ እንደ ጉራጌ ቡና ማለት ነው እዚያ ሀገር ደግሞ ኖርማሉን ቅቤ ጨምሩበትና ያን ይጠጣሉ እውነት ነው ፋት በርግጥ የኢንሱሊን መፈጠርን ግን ካሎሪ ስላለው በራሱ 400 ካሎሪ ስላለው ለምሳሌ አንዷ ማንኪያ ብትጨምሩ በራሱ 400 ካሎሪ ስላለው ያ ራሱ ትልቅ ፋስታችን ብሬክ ያደርጋል እነዚህ ስለቡና እነዚህ መሰረታዊ ነገሮችን ማወቅ ይገባናል ኦኬ ውሃ ወደ ውሃ ደግሞ ሁለተኛው ስንመጣ ውሃ ነው ውሃ መቼም no problem ችግር የለም ውሃ እንደውም intermittent fast ስናደርግ ብዙ ውሃ ሉስ ለምናደርግ ያንን ለመተካ ሲባል ውሃ በቀኑ ሙሉ በአንድ ግጥም ሳይሆን ቀስቀስ እያል ቀኑ ሙሉ ሲፕ ሲፕ እያደርግን ጎንጨት እያደርግን መዋል አለብን በተረፈ ስለ ውሃ ባጠቃላይ ስለ ውሃ ጾም ያስተማርኩ ስላለ ቪዲዮውን ሊንኩን አስቀምጥላችኋለሁ እሱን ብታዩት በጣም የተሟላ ግንዛቤ ይኖራችኋል በተረፈ ይሄ ለዚህ ቪዲዮ ግን አላማ ሲባል ለምሳሌ ካርቦኔትን እንደ አምቦሃ ለምሳሌ መጠጣት ምንም ችግር የለውም እሱ ምንም ያዛባው ነገር የለም ረሃብንም አይቀሰቅስም እኔ እንደውም በኖርማል ሆጥቼ ማላቀም ፔሪ የሚባለውን ውሃ ነው የምጠጣው ይሄ ምስሉ ላይ የምታዩትን ደስ ይለኛል ሳትስፋይ አድርገኛል ቀዝቃዛውን ያን ነው የምጠጣው ማለት በቀን በቀን እሱ ነው መገዛው ቤት ውስጥ ማለት ነው በተረፈ አንዳንድ ጊዜ በኢንተርሚተንት ፋስቲንግ ስናሳልፍ በቂ ኤሌክትሮላይት ስለማናደርግ ትንሽ ሲሶልት ጠብ ምናደርግበትም ደግሞ በጣም ኤሌክትሮላይት አማውንቱን በከፍተኛ መንገድ ሊያሟላል ይችላል ማለት ነው በተረፈ የዚህ ቫይታሚን ውሃ የሚባል አለ እዚህ ውጭ ሀገር የምትኖሩ የምታውቁት ብዙ ስኳር ስላለበት እሱን ባልተጠቀሙ ጥሩ ነው ላለሁኝ በተረፈ አንድ የሚጠይቁ ጥያቄ ያለ ከዋጋ በተገናኘ ትንሽ ሌመን ጭምቅ አድርጌበት ወይም ላይም አድርጌበት ብጠጣ ያላችሁኝ ያላችሁ ከዛ ውስጥ ምንም አይነት ካሎሪ ከአምስት በላይም ስለማይወጣ ምንም ችግር የለም እንደውም ሌመን ወተር እና ላይም ወተር ወይ ደግሞ የሎሚ ውሃ እና የላይም ውሃ እንደውም የበላነው ምግብ ማታ በላነው ምግብ በስነ ስርዓቱ ቶሎ ተላምጦ ከአንጀታችን ውስጥ እንዲወጣ የሚያደርገውን ፍጥነት ያፋጥነዋል ስለሚባል እሱ እንደውም ይጠቅማል ሌላው ደግሞ ከዋጋ በተገናኝ ጠቃችሁ ደግሞ ትንሽ የጂንጀሩን አብሬ አፍልቼው አቀዝቅዤው ብጠጣ ያላችሁ ደግሞ እሱ ደግሞ ዘ ቤስት እኔ አሁን እሱ ሁሉ ጊዜ ነው ማድረገው እና እሱ ደግሞ በጣም ይመረጣል ከብዙ ነገሮች ሜታቦሊዝማችን ወደፊት ስለ ጂንጀር እና ስለ ሌመን በደንብ አድርጌ አስተምራችኋለሁ በሌላ ቪዲዮ በተረፈ ጥሩ ነው ኦኬ ነው ለማለት ነው ሌላው ደግሞ የተነሳው ባለፈው ስለ አጥንት ሾርባ ወይ ደግሞ ስለ ቦን ብሮዝ አስተምረህናል እና ይሄስ እንዴት ነው ከኢንተርሚተንት ፋስቲንግ ጊዜ የሚጠጡም ሰዎች አሉና ይሄን ነገር በራሱ ብሮን የአጥንት ሾርባ ብቻ የጠጣን ባለፈው ውሃ ጾም ስንጾም ጾማችን ለመፍታት ውስጡ የተቀመጠ በጣም ሶስቱም አይነት ካሎጂ ነው ወይ ደግሞ ይሄ ፕሮቲን ስላለው ለብዙ አይነት ግንባታ የሚጠቅም ስለሆነ ጥቅም ሁለተኛ ነገር ደግሞ ከአንጀታችን በጾም ሙሉ ገና ጠንካራ ምግብ ከመብላቱ በፊት ያንን የዚህ ያጥንት ሾርባውን መጠቀም እንደ ጾም መፍቻ በጣም ጥሩ አጋጣሚ ነው በተረፈ ግን በራሱ ግን ከፍተኛ የሆነ ካሎሪ ስላለው ራሱ ፕሮቲኑ ራሱ በዛው ውስጥ ያለው ካሎጂን ራሱ ከመጠን በላይ ብዙ ስለሆነ ሶስቱም አይነት ካሎጂን ስላለበት ፋስታችን ብሬክ ያደርጋል ውሃ ቀዳ ውሃ መልስ የሚሆነው እሱ ራሱ የሚደገፍ አይደለም በተረፈ ምክሬ ምንድነው ጾማችሁ ላችሁ ስፔሻሊ በቀን አንዴ የሚበላውን አይነት ኢንተርሚተንት ፋስቲንግ ምጾሙ ከሆነ እሱ በጣም ለእናንተም ጥቅም አለው በዛ ቤታችሁ አስቀምጣችሁ ፍሪዝ አድርጋችሁ በጠቁመ ሰዓት ሞቅ አድርጋችሁ እሱን ሾርባ ለባለበት ሁኔታ የጾም መፍቻ ብታደርጉት ጥቅሙ ይሄ ነው አይባልም በተለይ ደግሞ ሶስቱም አይነት ካሎጂን ስላለበት ለኢቫቹ ጽፊት ቆዳቸው ራስ ነው የሚያበራው በቃ የሚገርማችሁ ነገር እኔ እንዴት ደስማማኝ እና ጸጉራቸው ሁሉ ሻይን የሚያደርገው ጥፍራቸው ሁሉ ጤንነት ለጸጉርም ለጥፍርም ለቆዳም ጤንነት የሚያስፈልጉ እነዚህ ሶስቱ አይነት ካሎጂንስ ታጭቀው ያሉበት ናቸው በሌላ ሁኔታ ራስ አኒማል እንትን ምግብ ስንመገብ ካኒማል ስጋውንም ቢሆን ጮማውንም ቢሆን ስንመገብ ግን አጥንት ውስጥ ያለውን ማር ውስጥ ያለውን አይነት ካርቴጅ ስለማናገኝ ደግሞ ካሎጂን ስለማናገኘው በዚህ ሁኔታ ነው ማለት ነው የምናገኘው ስለዚህ በዚህ መልኩ ተጠቅመ ይቻላል በተረፈ ግን ጾም ላይ ያለን አይፈቀድም ሌላው ደግሞ የጠየቃችሁኝ አፕል ሳይደር ቪኒገር ኦኬ ነው ወይ ነው አፕል ሳይደር ቪኒገር እኔ በአጠቃላይ ኦኬ ነው ለዋለው ግን አንዳንድ ነገሮች ማወቅ ያለብን ነገር አለ ከዚህ አቅጣጫ
አንዱ ይሄ የአፕሳር ቪኒገር ከአሲቲክ አሲድና ከማሊክ አሲድ አብሮ ውስጡ ያለበት ነው ማለት ነው። በተለይ በተለይ የአሲቲክ አሲዱ ጥቅም ይሄ ነው አይባልም። ስለዚህ ተጨጓራችንም ጤንነት እንደገና በጣም ጠቃሚ ሆኖም ከተገኘ ብዙም ካሎሪ እንዳንስ እንዳንገኝ 15 ሚሊ ሊትር ወይ ደግሞ አንድ የሾርባ ማንኪያ ከሙሉ ውሃ ጋር ከሙሉ ማለት ነው ከአንድ ሊትር ውሃ ጋር ጨምረንበት እሱን ስንጠጣ መዋል እንችላለን። ያ ማለት በአቨሬጅ ወደ 3 ካሎሪ ቢሆን ነው። ይሄ ራሱ ትልቅ ማለት በተረፈ ደግሞ ይሄ ራሱ አሲቲክ አሲድ ራሱ የሚገርማችሁ ነገር ሰውነታችን ስኳሩን ወደ ፋት እየቀየረ ወደ ተለያየ ሰውነታችን ክፍል እንዳያከማቸው የማከማቸቱን ፕሮሰስ የሚያዘገይ ስለሆነ ይሄ ቴክኒካል ተርሙ ፋት ዲፖዚሽን ይባላል። ያንን ነገር ሰፕረስ ያደርጋል ማለት ነው። ይሄ ራሱ ትልቅ ጥቅም ነው ያለው። በራሱ ደግሞ አሲቲክ አሲድ ደግሞ የሰውነታችንን ሜታቦሊዝም ማለት ይሄንን ፋት የማቃጠል ኢነርጂ የማፋጠንን ነገር ያፋጥናል። ይሄ ራሱ ትልቅ ጥቅም አለው። ከዛም በተረፈ ደግሞ የደማችንን ስኳር ሬጉሌት ለማድረግ ለመቆጣጠርም ትልቅ ጥቅም እንዳለው የታወቀ ነው። ከዛም በተረፈ ደግሞ ኢንሱሊን ሬዚስታንስ ያለ አሁን በዚህ ጉዞ ጀመርን ኢንሱሊን ሬዚስታንሳችንን ማለት ሪቨርስ እናደርገው ስንቀለብሰው ያለውን ጎዳና የሚያፋጥንን ሆኖ ተገኝቷል። ያ ብቻም አይደለም፣ ኢንሱሊን በትንሽ እንኳ ቢመረት በቀላሉ ሰውነታችን ለኢንሱሊን ታዛዥ ሆኖ ያለውን ስኳር እንዲወስድ እንዲታገስ ያደርገበት። ይሄ ማለት እንግዲህ ዳያቤቲክ ታይፕ 2 የሆኑ ሰዎች ትልቅ ጥቅም ይሰጣቸዋል ማለት ነው። ስለዚህ ስለ አፕል ሳይደር ቪኒገር መቼም ተወርቶ አይታጠቅም፣ ለራሱን ቻለ ቪዲዮ ላዘጋጅ ያስፈልገኛ ብዬ አምናለሁ። በተረፈ ግን ለዚህ ቪዲዮ ሀሳብ 15 ሚሊ ሊትር ወይም ደግሞ 1 ቴብል ስፑን በሙሉ 1 ሊትር ውሃ አድርገን መጠቀም እንችላለን፣ ችግር የለው። ሌላው ደግሞ የጠየቃችሁኝ ጥያቄ በጣም ወሳኝ የሆነ ጥያቄ ደግሞ ዳይሶዳ ይቻላል ወይ? አሁን ትልቁ እዚህ ላይ መልሴ ኖ ነው። ለምንድን ነው ኖ የምልበት ምክንያት ምንድን ነው? አይታችሁ እንደሆነ ዳይ ሶዳ it seems like a perfect alternative ነው በቃ ሌላም ሶዳ ከመጠጣት። ምክንያቱም አንደኛ ነገር ስኳር የለውም፣ ሁለተኛ ነገር ካርብ የለውም፣ ካርቦሃይድሬት የለውም፣ ሁለተኛ ነገር ደግሞ ካሎሪን የለውም። ስለዚህ ኖ ካሎሪ ኖ ሹገር ኖ ካርብ ስለሆነ አይዲያ አለው። ስለዚህ ኢንሱሊንን ከፍ አያደርግም። ይሄንን በኢንተርሚተንት ፋስቲንግ ጊዜ እንደውም ሶዳ የሚወድ ሰው የዳይ ሶዳ መጠቀም ይችላል። በመሰረቱ እዛው የዳይ ሶዳ በተለያየ መንገድ ይሰራል። ያንን የሚያጣፍጥ ነገር ለመፍጠር አስፓርቴም ይጨምሩበታል፣ ስክሮሎስ ወይ ደግሞ ስፕሌንዳ ይጨምሩበታል፣ ስቲቪያም ይጨምሩትም አለ፣ ዛይለቶልም ይጨምሩበትም አለ፣ ሬትሬቶልም ይባላል። እነዚህ ሁሉ እንግዲህ አርቲፊሻል ስዊትነርስ ናቸው፣ ወይ ደግሞ አርቲፊሻል የማጣፈጫ ነገሮች ናቸው፣ ስኳር እንዲተካ ማለት ነው። ምነው ትልቁ ነገር መስላችሁ? ምላሳችን ከአእምሯችን ትእዛዝ ጋር የተቆራኘ ስለሆነ እነዚህ ማንኛውም የሚጣፍጥ ወደ ምላሳችን ስናደርግ በጾም ላይ ሳለን አእምሯችን ምግብ የመጣ ይመስለውና ስኳር የመጣ ይመስለውና ጣፊያችንን ኢንሱሊን እንዲያመርት ያደርገዋል። እንግዲህ ገስዋት ያ ደግሞ ሄዶ የፋት በርኒንግ ፕሮሰሱን እንዲቋረጥ ያደርገዋል ማለት ነው። ይህን አይነት ነገር ስለሚፈጥር ባናደርገው ጥሩ ነው። በተረፈ ራሱ የአርቲፊሻል ቲዩነር ራሱ የደማችንን ስኳር ራሱ የማዘባረቅን ባህሪ ስላላቸው በኢንተርማቲን ፋስቲንግ ጊዜ ማንኛውም ዳይት የሆነ ነገር ወይም ዳይት ሶዳ ቢሆን አንጠቀምም ማለት። ስለዚህ እነዚህ አርቲፊሻል ስዊትነርስ በዳይት ሶዳ ውስጥ ያሉ የስኳርን ራሱ ክሬቭ የማድረግ የስኳርን አዲክሽን ራሱ ወይ ስኳርን ዲፔንደንሲ የመፈለጉን ነገር ከፍ ስለሚያደርጉ ረሃባችን የማጽናት ባህሪ ያላቸውና ግሪሊን ሆርሞን በከፍተኛ መንገድ እንዲመረትም የሚያደርጉ መሆናቸው ጥናቱ እያሳየን ያለው። ስለዚህ ከዳይት ሶዳ መራቅ አለብን ማለት ነው። ሌላው ብቻ አይደለም ደግሞ ይህ ዳይት ሶዳ ቀንም ሙሉ ይጠጡና ምንም ውጤት አያመጣም ብለው ልክ ግን መመገብ ሲጀምሩ የሚገርማችሁ ነገር አፒታይታቸው ጣራ ይነካል። የዛን ጊዜ ከሚገባቸው በላይ ብዙ ምግብ እንዲበሉ ያደርጋቸዋል ማለት ነው። ስለዚህ እሱ ነገር ትልቅ ችግር ሲፈጥር ይሄንን የዳይት ሶዳ ነገር መልሴ ኖ ኖ ነው ማለት ነው። እዚህ ላይ ኦኬ አይደለም ማለት ነው። እንግዲህ ሌላ መጨረሻው ደግሞ ላነሳ የምፈልገው የአልኮል ጉዳይ ነው። አልኮል እንግዲህ አልኮል መጠጥ በጾም ጊዜ በፍጹም አይፈቅድም። አንደኛ ምግቡ ራሱ አንጀታችን ውስጥ ከሌለ የምንጠጣ ትንሽው አልኮል ቀጥታ ደማችን ውስጥ የሚገባው ደማችን ገባ ደግሞ ቶሎ ብለን የመስከርና ቀንቀን ያለውን ነገር በተግባር እንኳ መፈጸም አንችልም። ስለዚህ ያ እንዳይሆን በሞዴሬሽን ከምግብ ጋር የሚወሰድ ነው መሆን ያለበት ማለት ነው። በተረፈ አንዳንድም አልኮል መጠጦች በቂ ካሎሪ ስላላቸው ራሱ የማፋረስ ነገር አለ። ከዛ በላይ ደግሞ ራሱ አልኮሆሉ ደግሞ ሰውነታችንን ውሃ የማራቆት ዲሃይድሬት የማድረግ ባህሪ ስላለው ከዚህ የተለያዩ ምክንያት የተነሳ በፋስቲንግ ጊዜ ይሄ ገርማቸው ኮመን ፌመስ ጥያቄ ነው። በቃ አልኮል ይፈቀዳሉ ወይን ይፈቀዳሉ ያሉኝ ሁሉ አሉና ከዚህ የተነሳ በፍጹም አይፈቀድም ወይ ደግሞ ይሄን ነገር ያፋርሳል የሚል መልስ ነው ያለኝ ማለት ነው። አይ ሆፕ በጣም እንደጠቀማችሁ ተስፋ አረጋለሁኝ። ሌሎችም ይሄ ይቻላል ወይ ያም አይቻልም ትሉ ጥያቄ ካላችሁ ኮሜንቱ ላይ አስቀምጡልኝ።
ወዲያውኑ ኖ ወይ ደግሞ yes ብዬ ከነ ምክንያቱ አስቀምጥላችኋለሁ ማለት ነው። መጨረሻ ላነሳ መፈልገው any kind of juice protein shake ቢሆን ከሳይስ በፊት የሚሰሩ ማንኛውም fruit juice ራሳቸው ጨምቃቸው እንኳን በሰሩ ፕሮቲንም እንኳን ሼክ ቢሆን እሱ ራሱ አይፈቀድም። ብዙ ሚስኮንሰፕሽን አለ። ያን ነገር እንደውም ከ100 እስከ 150 ካሎሪ ድረስ per glass ካሎሪ ስላለው እንደው ውሃ ቀዳው ሀመለስ ነው የሚሆነው ማለት ነው። ያን ማጠቃለል ካለብን የተለያዩ ፍሩቶች ጨምቀን ለምሳሌ ቤሪ እና አቮካዶ አርገን እሱን ከምግብ ጋር አብረን መመገብና መጠቀም እንችላለን ማለት ነው። ወይ ደግሞ በዛ ጾማችን መፍታት እንችላለን ማለት ነው። ከዚህ የተነሳ ይሄን ነገር ኖ ነው ማለት ነው። መልሴ እስካሁን ስላዳመጣችሁኝ ቴንክ ዩ አመሰግናለሁ። በሌላ ቪዲዮ እስክንገናኝ ደህና ሁኑልኝ።